داغم گوه قدله የነጻነት ጎህውነትም ቀደደ ለወያኔ አብርቶ ወደ ሻቢያ ሄደ ሰዓቱን ለኮሰ ታየ ብርሃኑ የው ደረሰና ወጣ እኮ በቀኑ ማንንም ያልገባውን ለኢትዮጵያ ሲል ሻቢያ ነው መዳኒ ተዋት ይጃጃል በማለት አወራ በካረንት አፌር ተረዳ ወገኔ ብሎ ሊያስተምር ተጠናክሮ መጣ ያዘና ደንበር ወገን ከወገኑ አህያ ካመዱ እንደተባለው ገባ ከዘመዱ ወላችን አንድነን ወገን በማፍቀር አንዳንዴ በጠላማ ያሰኝም ቅር ሁሉም የጠላው ነው ጊዜ ያመጣው እኔም በተራ የፈለጉ ልረግጠው ይሄ ነው ምኞት የባገ መቀመጫ ይህን የህዝብ ክፍል አፍኝ ላንጫጫ የመጨረሻውን ልስብ ጆከሩን ወደ ሻቢያ መጣሁ ላገኝ ወደቡን ሁሉም በዘሬ ነው የምሰራው ስራ ድሮም በቅንጅት መንገዱን ስመራ ከበረከት ጋር በድብቅ ስጋራ በጥበብ ነበር በማገባት ግራ ይህንን ስልቴን ወገን ይደግፍ ያለዚያም አይሆንም ዝም ብሎ መዝረፍ ስለዚህ ትዛዜና ክብሬ በሻቢያ ሰልጥኝ መጣው ወደ አገሬ ህዝቤን ላቋድሰው የነጻነት ፍሬ ተቃዋሚ ሁሉ አቁም መናገር ተስማማ ከኔ ጋር አሳየኝ ተግባር እምቢ ካልህ ግን ይመጣል ችግር ሆበል የአገሬ ሰው መጥቻለሁና ልብላ ድርሰው የጎሆን ነጻነት ተሎን አቅመሰው ተሎን አቅመሰው ዳግም ጎህ ቀደደ የነጻነት ጎህውነትም ቀደደ ለወያኔ አብርቶ ወደ ሻቢያ ሄደ ሰዓቱን ለኮሰ ታየ ብርሃኑ የው ደረሰና ወጣ እኮ በቀኑ ማንንም ያልገባውን ለኢትዮጵያ ሲል ሻቢያ ነው መዳኒ ተዋት ይጃጃል በማለት አወራ በካረንት አፌር ተረዳ ወገኔ ብሎ ሊያስተምር ተጠናክሮ መጣ ያዘና ደንበር ወገን ከወገኑ አህያ ካመዱ እንደተባለው ገባ ከዘመዱ ወላችን አንድነን ወገን በማፍቀር አንዳንዴ በጠላማ ያሰኝም ቅር ሁሉም የጠላው ነው ጊዜ ያመጣው እኔም በተራ የፈለጉ ልረግጠው ይሄ ነው ምኞት የባገ መቀመጫ ይህን የህዝብ ክፍል አፍኝ ላንጫጫ የመጨረሻውን ልስብ ጆከሩን ወደ ሻቢያ መጣሁ ላገኝ ወደቡን ሁሉም በዘሬ ነው የምሰራው ስራ ድሮም በቅንጅት መንገዱን ስመራ ከበረከት ጋር በድብቅ ስጋራ በጥበብ ነበር በማገባት ግራ ይህንን ስልቴን ወገን ይደግፍ ያለዚያም አይሆንም ዝም ብሎ መዝረፍ ስለዚህ ትዛዜና ክብሬ በሻቢያ ሰልጥኝ መጣው ወደ አገሬ ህዝቤን ላቋድሰው የነጻነት ፍሬ ተቃዋሚ ሁሉ አቁም መናገር ተስማማ ከኔ ጋር አሳየኝ ተግባር እምቢ ካልህ ግን ይመጣል ችግር ሆበል የአገሬ ሰው መጥቻለሁና ልብላ ድርሰው የጎሆን ነጻነት ተሎን አቅመሰው ተሎን አቅመሰው